እንደምን አምሽታችሁ አላክ ሰላምታችን በያላችሁበት የአለም ዳርቻ የደረሳችሁ የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን ምሽት የተደመጡ መረጃዎችን አጠናቅረን መተናል ዋና ዋናዎቹን አስቀድም ጎንደር ከተማ ትናንት ሌሊቱን በተኩስ ስትናጥ ማደሯን መረጃዎች ያመላከቱ በአንጻራዊነት ተረጋግታ የነበረችው ጎንደር ከተማ ትናንት ምሽቱን በተኩስ ስትናጥ አድራ ዛሬ ማለዳ ላይ ደግሞ ውጊያ ማስተናገዷን የሚገልጹ መረጃዎች ከስፍራው ተሰራጅተዋል ጥንቅራችን በጉዳዩ ላይ ሰፋ ያለ ዘገባ ይዟል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ነገሮች ከአቅሜ በላይ ሆኗል ብሏል የመንግስት ሰራተኞች እንዳይደራጁ መከልከሉ ና ግብር ጋር የተያዙ እንግልቶች እንዲገጥሟቸው አድርጓልም ብሏል የኢትዮጵያ መንግስትም ህጉን እንዲያሻሽል ጠይቋል ዝርዝሩን ትሰሙታላችሁ ኢትዮጵያ ኒኩሌር የገነባች መሆኑን ይፋ አደረገች ተማሪዎችንም ወደ ቻይናና ራሽያ በመላክ የኒኩሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እየተደረገ ስለመሆኑ ነው የተሰማው ይህን ተከትሎም ከራሽያው የኒኩሌር ኩባንያ ጋር ኢትዮጵያ እየተወያየች ስለመሆኑ ተሰምቷል ዝርዝሩን ይዘናል ፕሬዚዳንት ኢሳያስ አፎወርቂን ያስፈነጠዘ ውሳኔ ከአሜሪካ በኩል ተሰምቷል አሜሪካ በኢሳያስ አፈወርቂ አገዛዝ ላይ ያጠበቀችውን ካቴናም ላላ ማድረግ ጀምራለች እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን እንደ እንደተለመደ እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ተዘልቁ ዘንድ አክብሮታዊ ግብዣችን ነው ወደ መረጃዎቹ እናምራል ፕሬዚዳንት ኢሳያስ አፎወርቂን ያስፈነጠዘ ውሳኔ ከወደ አሜሪካ ተሰምቷል አሜሪካ በኢሳያስ አፎወርቂ አገዛዝ ላይ ያጠበቀችውን ካቴናም እያላላች ነው አስመራው የአሜሪካ ኤምባሲ ከሰባት ዓመታት በላ የቪዛ አገልግሎት ሊጀምር መሆኑን የመረመላሽ ሰዎችን አስፈንጥዟል በአስመራ የሚገኘው የአሜሪካ ኤምባሲ ከሚቀጥለው ሳምንት ማክሰኞ ግንቦት ስድስት ጀምሮ ለሰባት ዓመታት አቋርጦት የነበረውን የቪዛ አገልግሎት መስጠት እንደሚጀመር ኤምባሲ ይፋ አድርጓል ነገር ግን ሬሽንና ዜግነት ህጉ ክፍል 20 ክፍል 243 ህዝብ አር ባሉት ኤቪሳላዊ የኤርትራ ዜጎች ላይ ያለው የቪዛ እገዳ ባለበት እንደሚቀጥል አስመራ የሚገኘው ኢምባሲ በድረገጹ ባወጣው ማስተዋቂያ ገልጿል የቪዛ እገዳው ከዋና ዳይሬክተርነት ማዕረግ በላይ ላሉ የኤርትራ መንግስት ባለስልጣናት በገዢው ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ውስጥ በአመራርነት ላይ ያሉ የፓርቲ ኃላፊዎችን ይመለከታል በተጨማሪም እነዚህ የመንግስትና የፓርቲ ኃላፊዎች በትዳር አጋሮቻቸውና ከ21 አመት በታች ባሉ ልጆቻቸው ላይ እገዳ የሚለው ተፈጻሚ ይሆናል ከነዚህ ግለሰቦች ውጪ የሆኑ ኤርትራውያን ና በኤርትራ ነዋሪ የሆኑ ዜጎች የቪዛ አገልግሎቱን ማግኘት እንደሚችሉ የኤምባሲው ማስታወቂያ ላይ ተጠቅሷል የአሜሪካ መንግስት ከሶስት ዓመታት በፊት እንደ ጉሩጉሲያውያኑ የዘመን ቀመር በ2021 ከትግራይ ጦርነት ጋር በተያዘ በተፈጸሙ የሰብአዊ ጥሰቶች ሳቢያ በኤርትራ ባለስልጣናት ላይ ማዕቀብ ጥሏል በዚው ዓመት ናሀሴ ወር ላይ የአሜሪካ የግምጃ ቤት የኤርትራ መከላከያ ሀላፊ ዋና ኢታ ማዦር ሹም ጀኔራል ፊሊጶስ ወልደ ዮሐንስን በጥቁር መዝገብ ውስጥ ማስገባቱን ገልጾ ነበር በኤርትራ ብሔራዊ ደህንነት ኃላፊ ብርጋዴል ጀነራል አብርሃ ካሳ ማርያም እና በህዝባዊ ግንባር ና ፍትህ የኢኮኖሚ ጉዳዮች ኃላፊ አቶ ሀጎስ ገብርዎት ላይ ማዕቀብ እንደተጣለባቸው የሚዘነግ አይደለም ኤርትራ በባለስልጣኖቿ ለተጣለባት ማዕቀብ በሰጠችው ምላሽ የአሜሪካ ህገወጥ ድርጊት እንዳሳዘናት ግልጻ መሰረተ ቢስ ውንጀላ ተጨባጭነት የሌለውና የስም መጥፋት ስትል ውድቅ ማድረጋው ነበር በኤርትራና አሜሪካ መካከል ያለው ግንኙነት በጥቅሉ በኤርትራ ነጻነት የመጀመሪያዎቹ አመታት አዎንታይ ነበር ከኢትዮ ኤርትራ ጦርነት በኋላ የሁለቱ ሀገራት ግንኙነት መሻከር ጀምሯል የኤርትራን የሰብአዊ መብት አያዝ አስገዳጅ ብሔራዊ አገልግሎትና የፖለቲካ ጭቆና አጥብቃ የምትተቸው አሜሪካ በቀጠናው ግጭት ውስጥ ላለችው ተሳትፎና ጽንፈኛ ቡድኖችን ደግፈዋል በሚል በሀገሪቱና በባለስልጣኖቿ ላይ ማዕቀብን ጥላለች ማዕቀቦቹ የጦር መሳሪያ ዝውውርን እንዲሁም ከፍተኛ የኤርትራ ባለስልጣናት እንቅስቃሴያቸውን እንዲገድቡ አድርጓል የኤርትራ መንግስት አልሸባብ እንደሚደግፍ የተባበሩት መንግስታት አጣሪ ኮሚቴ ባቀረበው ሪፖርት መሰረት ምክንያት የጸጥታው ምክር ቤት በኤርትራ ላይ ማዕቀብ መጣሉ የሚዘነጋ አይደለም ይህም ከ10 ዓመት ቆይታ በኋላ ከአራት አመት ዓመት በፊት መነሳቱ እንዲሁ አይዘነጋም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በተለያዩ አጋጣሚዎችና ቃለመጠይቆች መጠይቆች ኤርትራን ብቻ ሳይሆን መላው ዓለምን ሰለባ አድርጓል በሚል በአሜሪካ የሚመራውን የምዕራባውያን ፖሊሲ በተደጋጋሚ ያወግዛሉ የኤርትራ መንግስት የቀድሞ የአሜሪካ ፕሬዚዳንቶች ባራክ ኦባማ ጆርጅ ዳብሊው ቡሽ እና ቢልክሊንተን አስተዳደሮች የተከተሉትን የተሳሳቱ ፖሊሶች በማለት ሲተቹም ይተዋል የቀድሞ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ አሉታዊ ያሏቸውን ፖሊሶች ለማረም ከአስተዳደራቸው ጋር በንቃት በመምከርና ችግሮቹንና መፍትዎቻቸውን የሚገልጽ አጠቃላይ ሰነድ አስረክበዋል ሲል የሚያዝ የ አንዱ የ የአሜሪካ መግለጫ አትቷል ጎንደር ከተማ በትላንትና ሁለት ለሊቱን በተኩስ ስትናጣድራለች በአንጻራዊነት ተረጋግታ የነበረችው ጎንደር ከተማ ትላንት ምሽቱን በተኩስ ስትናጣድራ ዛሬ ማለዳ ደግሞ መጣነኛ ተኩስ ልውጥን አስተናግዳለች ጎንደር ከተማ ውጊ ያስተናገደችው የፋኖ አማጺዎች ትላንት ምሽት ወደ ጎንደር ከተማ መግባታቸውን ተከትሎ ነው ተብሏል ትላንት ምሽት የፋኖ አማጺዎች ወደ ጎንደር መግባታቸውን ተከትሎ ቀበሌ 18 ሌሊቱን የተኩስ ልውጥ ተደርጓል እኩለሌሊት ገደማ በከተማ የተደረገው የተኩስ ልውጥ ፋኖ በድንገት የመንግስት የጸጥታ ኃይሎች ላይ ጥቃት መክፈቱን ተከትሎ ነው ተብሏል በሌሊቱ የተኩስ ውጥ አንድ የፖሊስ አባል ሳይገደል እንዳልቀረ የሚያመላክቱ መረጃዎችም ከአካባቢው ወጥተዋል የሌሊቱ የተኩስ ውጥ ወዲያው እየቆመ ቢሆንም ንጋት ላይ በማለዳ በቀበሌ 18 ውጊያ መደረጉ ግን ተገልጿል ውጊያ የተካሄደው ሌሊቱን ወደ ጎንደር ከተማ በገቡት የፋኖ አማጺዎችና በክልሉ የጸጥታ ኃይሎች መካከል ነው ከሌሊት እስከ ጠዋት በውጊያ ስትናጥ ያደረችው ጎንደር ከተማ ባለፉት ተከታታይ ሳምንታት ዙሪያዋን ዳርዳር እያለ ሲከባት የነበረው ውጊያ ዛሬ ወደ ከተማዋ ገብቷል ከሌሊት እስከ ጠዋት የዘለቀው መጠነኛ ውጊያ ረፋዱን የቆመ ቢሆንም ከተማዋ ዙሪያን ውጥረት ላይ መሆኗን ግን ተጠቁሟል የፋኖ ታጣቂዎች ወደ ከተማዋ እየገቡት የፋሲካ በዓል ከቤተሰቦቹ ጋር ለማሳለፍ ለስራ ከሚኖር ቦታ ያቀና ነው የተባለው ወጣት ባልታወቁ ኃይሎች ከተገደለ በኋላ ነው የወጣቱ መገደል በከተማ ውጥረት መፍጠሩ በተሰማ ማግስት ነው ቀበሌ 18 ላይ የተኩስ ልውጥ የተደረገው ዙሪያን ውጊያ ማስተናገድ የዞተር ልማዷ የሆነባት ጎንደር በአካባቢዋ ውጥረትን ያ አስተናገረች ትገኛለች በጎንደር አካባቢ የሚንቀሳቀሱ የፋኖ ታጣቂዎች ወደ ከተማዋ በተደጋጋሚ ገብተው ጥቃት መፈጸማቸው የሚታወስ ሲሆነ ከከተማ በቅርብ ርቀትም እንደሚንቀሳቀሱ አንዳንድ መረጃዎች ያመላክታሉ ለፉ ሳምንታትም በከተማ ዙሪያ ውጊያው ሲደረጉ እንደነበር አንዳንድ መረጃዎች አመላክተዋል ኢትዮጵያ ኒውክሊየር እየገነባች መሆኑን ይፋ አደረገች ተማሪዎቹን ወደ ቻይና ና ራሽያ በመላክ የኒኩሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እያደረገች ስለመሆኑን ነው ይፋ ያደረገችው ከራሽያው የኒኩሌር ኩባንያ ጋርም ውይይት አደርጋለች። በኢትዮጵያ የኒኩሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባት እየተሰራ መሆኑንም የኢኖቬሽንና ቴክኖሎጂ ሚኒስቴሩ ዶክተር በለጠ ሞላ ገልጿል የህዝብ ተወካዮች ምክር ቤት በአካሄዱ 25 ኛ መደበኛ ስብሰባ የኢኖቬሽንና ቴክኖሎጂ ሚኒስቴር የ20169 የ ወራት እቅድ አፈጻጸምን ገምግሟል ዶክተር በለጠ ሞላ የተሞላ የዘጠኝ ወራት ሪፖርት ባቀረቡበት ወቅትም ተማሪዎችን ወደ ቻይናና ራሽያ በመላክ የኒኩሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እየተደረገ ነው ብለዋል በኢትዮጵያ የኒክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባትም ከራሽያው የኒኩሌር ኩባንያ ጋር ውይይት እየተደረገ ነው ብለዋል የአዋጭነት ጥናቱ ካለቀ በኋላ የማዕከል ግንባታውን የማከናወን ስራ እንደሚጀመር በመግለጽም ከዚህ በፊት ኢትዮጵያ ከቻይና መንግስት ጋር በመተባበር ሁለት ሳተላይቶችንም ወደ ህዋ እንዳመጠቀቻ ወስተዋል እንዲሁም በአገር አቀፍ ደረጃ የፈጠራ ሀሳብ ስርአት ባለው መልኩ ዘላቂነትና ግልጽነት እንዲኖረው ለማስቻል የኢኖቬሽን ስታርታፕ ድጋፍ ማዕከል ለማዘጋጀት ትኩረት ተሰጥቶ የተከናወነ ተግባር ነው ብለዋል በሀገር ውስጥ በመሆን የውጭ ሀገር ስራዎችን ለመስራት ለተሰማሩ ስድስት ድርጅቶች ከታክስ ነጻ አገልግሎትና የውጭ ሀገር የስራ ፍቃድ እንዲያገኙ መደረጉንም ተሰምቷል ነገሮች ከአቅሜ በላይ ሆነዋል ላለ የሰራተኞች ማህበር የመንግስት ሰራተኞች እንዳይደራጁ መከልከሉ ከደሞዝና ግብር ጋር የተያዙ እንግልቶች እየገጠሟቸውም ነውም ብሏል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንዳስታወቀው የመንግስት ሰራተኞች እንዳይደራጁ የሚከለክለው የኢትዮጵያ የአሰሪና ሰራተኛ ህግ እንዲሻሻል በተደጋጋሚ ለመንግስት ጥሪ ቢያቀርብም ምላሽ ባለማግኘቱ ጉዳው ከተቋሙ አቅም በላይ ሆኗል ብሏል ይክርከላ የመንግስት ሰራተኞች ለወራት ደሞዝ ባለማግኘት ና ከከፍ ከፍተኛ ግብር እንዲሁ መሰል ችግሮች እየተንገላቱ ተደራጅተው መብታቸውን እንዳያስከብሩ አድርጓል ብሏል የኢትዮጵያ መንግስት ይህን ህጉን እንዲያሻሽል በአሁኑ ሰዓት በአለም ስራ ድርጅት በኩል ጥሪ እየቀረበ እንደሆነም አዲስ ማለድ አዘግቧል ኮንፌዴሬሽኑም ይህ ህግ እስከሚሻሻል ድረስ ጥያቄዎቻችንን እናቀርባለን ሲል ይፋ አድርጓል እንደሚታወቀው በደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ክልሎች አንዳንድ ዞኖች ላይ የመንግስት ሰራተኞች በደመዝ መቆራረጥ ና ሙሉ ለሙሉ መቋረጥ መቸገራቸውን ሲዘገብ ቆይቷል በዚህ ሳቢያ የተዘጉ ትምህርት ቤቶች ስለመኖራቸው ቸውም ተዘግቧል ኢትዮጵያ እንደ አውሮፓውያን አቆጣጠር በ1963 የፈረመችው የዓለም ስራ ድርጅት ስምምነት የመንግሥት ሰራተኞች መደራጀትን ቢደነግግም የኢትዮጵያ ሰሪና ሰራተኛ ህግ ግን ይህንን ይከለክላል ከሰራተኞች ማኅበራት ኮንፌዴሬሽን የተገኘው መረጃ እንደሚያመላክተው የአገሪቱ ህግ አካል ተፈጻሚ መሆን የሚገባው ጉዳይ ከመሆን ባለፈ ሰራተኞችን ለችግር እያጋለጠ ስለመሆኑ ነው እየተወሳ የሚገኘው በመጨረሻ የእስራኤል ጦር የጋዛ ድንበር ማቋረጫን ራፋን ተቆጣጠረ የእስራኤል ጦር በምስራቃዊ ራፋ የማያባራ ጥቃት ሌሊቱን ከፈጸመ በኋላ ጋዛንና እስራኤልን የሚያገናኛቸውን የድንበር ማቋረጫ ራፋን ተቆጣጥሮታል እስራኤል ሰላማዊ ዜጎች እንዲወጡ ካስጠነቀቀች ከአንድ ቀን በኋላ ነው እርዳታ ወደ ጋዛ በሚገባበት በኩል ታንኮቿን ያሰለፈችው ይህ በእንዲህ ሐማስ የተስማማበትን የጋዛ የተኩስ አቁም ስምምነት ከእስራኤል መሰረታዊ መስፈርቶች የራቀ ቢሆንም ድርድሩ ይቀጥላል ሲሉ የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ይፋ አደርገዋል ጠቅላይ ሚኒስቴሩ ይህንን የገለጹት ሀማስ የኳታር ና የግብጽ ሸምጋዎች ያቀረቡትን የእርቅ ስምምነት መቀበሉን ተከትሎ ነው የፍልስጤም ተደራዳሪ አባላት አሁን ውሳኔው የእስራኤል ነው እያሉ ነው የእስራኤል የጦር ካቢኔ እስራኤል በራፋ እየፈጸመችው ያለችው ጥቃት እንዲቀጥል ትእዛዝ ቢያስተላልፍም ለድርድሩ ልኡካኑን ወደ ካይሮ እንደሚልግን ይፋ አድርጓል ቀደም ሲል የእስራኤል ጦር ፍልስጤማውያንን የራፋን ምስራቃዊ ክፍል ለቀው እንዲወጡ ካስጠነቀቀ በኋላ በግብጽ ድንበር ላይ በምትገኘው ከተማ የአየር ጥቃት ፈጽመዋል በአስር ሺዎች የሚቆጠሩ ነዋሪዎች ባለፈው ሰኞ በተሽከርካሪዎች ወይም በጋሪ ታጭቀው ሲወጡ ታይተዋል እስራኤል አራት ሚሊዮን ዜጎች በሚኖሩባት ከተማ ላይ በሐማስ ላይ ያነጣጠረ ጥቃት ልትሰነዘር እንደምትችል ስታስፈራራ ቆይታለች የከተማ አብዛኞቹ ነዋሪዎች ከሌሎቹ የጋዛ አካባቢዎች ጥቃቶቹን ሸሽተው የተጠለሉባት ናት የተወደዳቸው የአንድ ሀፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር ከቀሬ የአንድ ሀፍታ ዝግጅቶች ጋር መልካም